Sports. ሰላም ሰላም ውድ ተመልካቾቻችን በጉጉት ስትጠብቁት የነበረው አባይ ፑል ስፖርታዊ ጨዋታችን እነሆ ተጀምሯል። የምርጥ 16 ፉክክር እንደቀጠለ ነው። ምርጥ 16 ፉክክራችን ለማጠናቀቅ 3 ጨዋታዎች ብቻ ናቸው የቀሩን። እሱም በዚህ ዙር በዚህ ጨዋታ በዚህ ሳምንት ያልቃል ማለት ነው። የመጀመሪያውን ዙር ጨዋታ የሚያደርጉልን ሚካኤልና ሉል ሰገድ ናቸው። ምርጥ ጨዋታቸውን ነው የሚያሳዩን። ማን ምርጥ 16 ውስጥ ይገባል የሚለውን አብረን እና ይሆናል። አባይ ፑላችን ይቀጥላል። ቅዳሜን ከኛ ጋር እንድትሆኑ እንጋብዛችኋለን። አብራችሁን ቆዩ። ስሜ ሚካኤል ደጀኔ ይባላል። የመጣሁት ከዚሁ ከአዲስ አበባ ድርጅቱስ በጉዳይ አስፈጻሚነት ነው መሰረው። ስሜ ሉሳገን ነገ ይባላል። የመጣሁት ከአዲስ አበባ ከዚሁ። ፑል በሳምንት 2-3 እንጫወታለን። ፑል መዝናኛም ነው ስፖርትም ነው፣ ጊዜ ማሳለፊያ ነው፣ ጥሩ ሆቢ። ፑል የምጫወተው ሲመቸኝና በሳምንት አንዴ። የፑል ስፖርት ማለት ለእኔ መዝናኛ፣ ጊዜ ማሳለፊያ ነው። ከዚህ በፊት አንተዋወቅም፣ ግን ጥሩ ተጫዋች ነው ይመስላል። በጣም ቢፈተነኝም አሸንፋለሁ ብዬ ተስፋ አደርጋለሁ። አዎ 16 ውስጥ ለመግባት አሸንፋለሁ ብዬ አስባለሁ። ያው ጥሩ ተጫዋች ነው፣ ሊያስቸግረኝ ይችላል፣ ነገር ግን እገባለሁ ብዬ አስባለሁ። ጥሩ ውድድር ጠብቁ። የጨዋታው መጠሪያ ኤት ቦል የሚሰኝ ሲሆን የጨዋታው ጀማሪ ኳሶችን ከበተነ በኋላ በሚኖረው የመጀመሪያ እድል ላይ ሙሉ ቀለማትን ካላቸው ኳሶች መሃል አንዷን ቢያገባ ከዛች ሰከንድ በኋላ ማግባት የሚችለው የኳስ አይነት ሙሉ ቀለማት ያላቸውን ኳሶች ይሆናል። ታዲያ የመረጣቸውን የእሱ የሆኑ ኳሶች አግብቶ ሲጨርስ 8ን አግብቶ የሚያሸንፍ ሲሆን ማግባት ያለበትን የእሱን መለያ ኳሶች አግብቶ ሳይጨርስ 8 በድንገት ብትገባበት አሊያም 8 ብቻ ቀርታው እሷን በማግባት ሂደት ላይ ስክራች ብትገባበት ድሉ ለተፎካካሪ ተጫዋች የሚሰጥ ይሆናል። ሚዛና ጎፈ
መጀመሪያው ዙር ሁለታችንም ስህተት ሰርተና በተደጋጋሚ ጊዜ ያው እኔ መጨረሻ ላይ ያገኘሁትን እድል በደንብ ተጠቅሜዋለሁ። መጀመሪያው ዙር ፋውሎችን በጣም አብዝቻለሁ። እሱም ፋውል አብዝቷል። ብዙም የሚያል አሪፍ ነው። የመጀመሪያው ዙር ጥሩ ተጫዎች አለው ብዬ አላሰብኩም። ያው ጌሙ በሙሉ አይ በጣም ቀዝቅዟል። እሱም እኔ ፋውሎችን በጣም አበዛው ቀዝቅዘናል። ከተጋጣሚ ብዙ ኤክስፔክት አድርጌ ነበረ። ምክንያቱም ብዙ ስህተት ስለሰራው እሱ የማሸነፍ ቻንስ ነበረውና ግን ያን አልተጠቀመበትም። ስለዚህ እኔ ላሸነፍ ችያለሁ። ጥፋቶቼን አርሜ ቀጣይ ዙር ላይ ያገኘሁት እድል ተጠቅሜ ለማሸነፍ ሞክራለሁ። የሁለተኛው ጌም ከመጀመሪያ ይጠጥራል። ምክንያቱም እሱም ላለ መውደቅ ነው፣ እኔም ደግሞ ለማሸነፍ ነውና ትንሽ ቻሌንጅ ይኖረዋል።
ጊዜ ሁለተኛው ዙሩ ድድር ጥሩ ነበር በጣም ቀላል ነበር እንደገና ቻንስ ሰጥቶኛል ብዙ ቻንስ ስለዚህ ለማሸነፍ ይችላል ታርጋጣሚ አሪፍ ነው ፈትኖኛል ትንሽ እኔም ስተታ ብዙ አሪፍ ነው ከግምትኩት አንፃር አላገኘሁት ያ አንዴም ሁለቴም ያው ተሰርቷል ያንንም መጠቀም ይችላል በጣም ኳሶችን በጣም ሳትኩ እድል ሰጥቶት በጣም አዎ 16 ውስጥ እንግዲህ ከባድ ጌም ይገጥመኛል ብዬ አስባለሁና ሞር ፕራክቲስ አድርጌ የተሻለ ጌም ይዤ እመጣለሁ ብዬ አስባለሁ አሪፍ ነው ብዙ እሱም እየሳተ ቢሆንም አሪፍ ነው አሸንፋለሁ ተከታይ ራሴን አሻሽዬ በሚገባው አሸንፌ ጥሩ እንደምል እመጣለሁ ተመልሰን መተናል ውድ ተመልካቾቻችን አባይ ፑላችን እንደቀጠለ ነው ጨዋታው እንዴት ነበር ሚካኤል ምርጥ 16 ውስጥ መግባቱን አረጋግጧል ወደ ቀጣይ ውድድራችን سنልፍ ደግሞ ከምርጥ 32 ብቻኛ ሴት ተወዳዳሪ የሆነችው በጸሎትና ይድነቃቸው የሚያደርጉትን ድንቅ ጨዋታ ነው መንጋብዛችሁ ማን ምርጥ 16 ውስጥ ይገባል የሚለውን አብረን ከታተል ቀዳሚያችን ይቀጥላል አብራችሁን ቆዩ ስሜ ነጋቸው ለማ ነው የመጣሁት ከዚህ ከአዲስ አበባ ነው ስሜ በጸሎት ታምሩ ይባላል የመጣሁት ከደብረ ብርሃን ነው ፑል ያው ቱርናመንት ሲዘጋጅ አንዳንዴ እንጫወታለን ከሰራ በኋላም ከጓደኞቻችን ጋር አልፎ አልፎ እንጫወታለን ፑል ያው ከሰራ ስንወጣ ለመዝናናት ያክል በሳምንት አንዴ ወይ በ15 ቀን ፑል አሪፍ ነው ያው ወጣቱ ሌላ ቦታ እንትን ከሚል አንዳንዴ ለመደበርም እናምን እንጫወታለን አሪፍ ነው ያው ለፑል ስፖርት ያለኝ አመለካከት ጥሩ ነው ያው ተጋጣሚ ነው ያው ማጣሪያ ላይ እጫታለሁ ጎበዝ ነች ትጫወታለች አናሪፍ ነው እንግዲህ እስቲ ሴቶ ነው ያው እዚህ ስፖርት ላይ መገኘት በጣም ከባድ ነው ያው የማህበረሰቡ አመለካከት በጣም እንትን ያለ ነውና ሴቶኛ በዚህ ፕሮግራም ላይ በመገኘቴ ደስ ብሎኛል በሚገባ አሸንፈው ወደ 16 ስገባለሁ ይሄ ተስፋ አረጋለሁ አው ለማሸነፍም ነው እዚህ ድረስ የመጣሁት አሸንፋለሁ
የመጀመሪያው ዙር በጣም አሪፍ ነበር። ተጋጣሚም ጎበዝ ተጋጣሚ ነች። ያጋጣሚ በመጨረሻ ላይ በሰራችው ስህተት አሸናፊ ሆኛለሁ እንጂ አሪፍ ነበር ብቻ። ያው አሪፍ ነበር። ጥሩ ሁለታችንም ጥሩ ተጫውተናል እና ያው እኔ አንዳንድ ስህተቶችን ስለሰራው ተሸንፊያለሁ። ጎበዝ ተጋጣሚ ነች። ያው ከተጠበቁት በላይ ነው። ጎበዝ ልጅ ነው። የመጀመሪያው ላይ አሪፍ ነበርኩኝ። ያው ስህተቶችን ብዙም አልሰራውም። ሸነፍ የምችለው ጨዋታ ነበር። ብቻ ሁለተኛ ዙር ላይ አሪፍ ይሆናል ብዬ አስባለሁ። እንደ ማሸነፍ የመጣን አሁን በኮንፊደንስ ሁለተኛውን አሸንፋለሁ። ምንም ጥርጥር የለውም። ያው ስህተቶችን ላለመስራት አሁን ለማሸነፍ አሸንፋለሁ። አሁን ላይ ሁለተኛውን ዙር
ያው እንግዲህ ሁለተኛው ዙር እንዳያችሁት አሪፍ ነበርኩኝ። ያው የመጨረሻ ኳስ ሊሆነ ስተት ብሰራም እድሉ መልሼ አግኝቻለሁ። ያው እንግዲህ ሶስተኛ ዙር ከባድ ነው፣ ግን በጣም ደስ ብሎኛል ስላሸነፍኩ። ሁለተኛ ዙር ያው ትንሽ ደባሪ ነው። አንዳንድ ስህተቶች ሰርቼ ነበር፣ እሷም ተጠቅሟለች። ለቀጣይ ዙር አስተካክላለሁ ብዬ ተስፋ አደርጋለሁ። አዎ አሁን ሶስተኛ ዙር እንደመሆኑ በጣም ወሳኝ ጨዋታ ስለሆነ ምንም ስህተት ላለመስራት አሸንፌ እወጣለሁ። መጀመሪያም ጥሩ ነበረች፣ በሁለተኛው ደግሞ የባሰ ተሽላ መጣለች። እኔም ስህተቶች ሰርቼ ነበረ። ሶስተኛው ዙር ላይ ያው ወሳኝ ጨዋታም በመሆኑ እኔም አርሜ እገባለሁ፣ አሸንፋለሁ ብዬ ተስፋ አደርጋለሁ። Thank you.
ውድድር አሪፍ ነው። ያው እንዳልኩትም ቃሌና ክብር ያለው ሴቶች በማሸነፌ በጣም ደስ ብሎኛል። በዚህ አጋጣሚ ሴቶች ይበረታቱልን። በየክፍለ ሀገሩ ያሉ ሴቶች በቃ ውድድር ያው ደባሪ ነው። አያሷም ጎብዛለች፣ እኔም ስተቶች ብዙ ሰራው ያው ተሸንፊያለሁ። ከዚህ በላይ አሻሽዬ 16 ከ16ቱም ወደ 8 ውስጥ ለመግባት ከዚህ የበለጠ አሻሽዬ እመጣለሁ። እና እዛ ውስጥም መመገባ ይመስለኛል። አሪፍ ነሽ፣ ጎበዝ ተጋጣሚ ነች። ስህተቶች በተደጋጋሚ ሰራው። መጀመሪያ ማሸነፍ ያው ትንሽ ኮንፊደንስ ሰጥቶኝ ነበርና እነሱን ስህተቶች ሰርቻለሁ። ጎበዝ ነው፣ ግን ያው ስህተት ይሰራል። ስህተት ባይሰራ ፈጣሪ ብቻ ነው፣ ሁላችንም እንሰራለን። ያው ግን በቃ የእሱ ስህተት በዛና እኔ ያሸነፍኩት። ቀጣይ ውድድር አስተካክዬ ራሴን ሬዲ አድርጌ እመጣለሁ ብዬ ተስፋ አደርጋለሁ። ስሜቱ
ያው እንደዚህ ደስ ይላል። ያው 16ም ታልፋለች ብዬ ተስፋ አረጋለሁ። ጎበዝ ተጋጣሚ ነች። ይቅናት ነው ማለት ነው። ውድ ተመልካቾቻችን ቅዳሜያችሁን ከኛ ጋር ያሳለፋችሁ ስለሆነ ደስ ብሎናል። እንግዲህ ጨዋታውን እንደተመለከታችሁት ምርጥ ሴት ድንቅ ጨዋታዋን አሳይታን ምርጥ 16 ውስጥ መግባቷን አረጋግጣለች። በ16ቱም ብቸኛ ሴት ሆና የምትቀጥል ይሆናል ማለት ነው። ሶስተኛ ጨዋታችን በሚገርም ሁኔታ ዳንኤልና ናታን ነበሩ። ነገር ግን ናታን በሰዓቱ ባለመገኘቱ ፎርፌ ለዳንኤል ተሰጥቶ ዳንኤል እንግዲህ ምርጥ 16 ውስጥ መግባቱን አረጋግጧል። የዚህ ሳምንት ጨዋታችን ይህንን ይመስል ነበር። ሳምንት ምርጥ 16ቱ ደግሞ የሚጫወቱትን ሌላ ምዕራፍ ጨዋታን ይዘንላችሁ የምንመጣው። እስከ ሳምንት ቸር ቆዩን።